የቴክኖሎጂ መሳሪያዎች እየተለዋወጡ በሄዱ መጠን የወታደራዊንም ሂደት ይቀይረዋል። ይህም ውትድርናን የላቀ ደረጃ ላይ አድርሶታል። በዛሬው ቪዲዮአችን ውትድርናን ወደ አዲስ ደረጃ የሚወስዱ ቴክኖሎጂዎችን እናያለን። ይህን የቴክኖሎጂ ቻናል ላይክ፣ ሼር፣ ሰብስክራይብ በማድረግ አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ የደወል ምልክት መጫን አትርሱ። ወደ ቪዲዮ ሳተላይት ኮሙኒኬሽን በዓለም ዙሪያ ላሉ ወታደራዊ ኃይሎች ደህንነቱ የተጠበቀ እና አስተማማኝ የግንኙነት ችሎታዎችን በማቅረብ የዘመናዊ ወታደራዊ ስራዎችን ወሳኝ አካል ያደርገዋል። ወታደራዊ ሳተላይቶች ደህንነቱ የተጠበቀ የድምፅ፣ የውሂብ እና የቪዲዮ ግንኙነቶችን እንዲሁም የእውነተኛ ጊዜ የትዕዛዝ እና የቁጥጥር ተግባራትን፣ የስለላ መሰብሰብን፣ አሰሳን እና የስለላ ችሎታዎችን ያነቃሉ። የወታደራዊ ሳተላይት ግንኙነቶች ቁልፍ ባህሪዎች እና ችሎታዎችን የሚከተሉትን ያካትታሉ። አንደኛ፣ ደህንነቱ የተጠበቀ እና የሚቋቋም ግንኙነት። ወታደራዊ ሳተላይት የመገናኛ ዘዴዎች ደህንነታቸው የተጠበቀ እና ኢንክሪፕትድ የተደረጉ የመገናኛ መንገዶችን ለማቅረብ ሚስጥራዊነት ያለው መረጃን ለመጠበቅ እና የአሰራር ደህንነቱን ለማረጋገጥ የተነደፉ ናቸው። እነዚህ ስርዓቶች ፈታኝ ወይም ውዝግብ በሚፈጥርባቸው አካባቢዎችም እንኳን ቀጣይነት ያለው ግንኙነት እንዲኖር የሚያስችል ድግግሞሽ እና የመቋቋም አቅምን ይሰጣሉ። ሁለተኛ፣ ሰፊ ሽፋንና ተደራሽነት። ወታደራዊ ሳተላይቶች ዓለም አቀፋዊ ሽፋን እና ግንኙነትን ይሰጣሉ። ይህም ወታደራዊ ኃይሎች በሰፊው ርቀት እና በርቀት ወይም በጥላቻ አካባቢዎች ውስጥ ስራዎችን እንዲገናኙ እና እንዲያቀዳጁ ያስችላቸዋል። ይህ ውጤታማ ትዕዛዝ እና ቁጥጥር፣ የሎጂስቲክስ ድጋፍ እና በወታደራዊ ክፍሎች መካከል የመረጃ ማጋራትን ያረጋግጣል። አድቫንስድ አርሞር ቴክኖሎጂ ወይም የላቀ ትጥቅ ቴክኖሎጂ የወታደራዊ ተሽከርካሪዎች ሰራተኞችና መሳሪያዎችን እንደ ባላስቲክ ፕሮጀክተሮች፣ ፈንጂዎች እና ኬሚካል ወይም የባዮሎጂካል ወኪሎች ካሉ የጠላት ዛቻዎች ለመከላከል ልዩ ቁሳቁሶችን እና ዲዛይን ማዘጋጀት እና መጠቀምን ያመለክታል። የተራቀቀ ትጥቅ በጦርነት ሁኔታዎች ውስጥ የወታደራዊ ኃይሎችን ህልውና እና ውጤታማነት ለማሻሻል ወሳኝ ሚና ይጫወታል። ስቲልስ ቴክኖሎጂ ወይም የድብቅ ቴክኖሎጂ የውትድርና አውሮፕላኖች፣ መርከቦች፣ ተሽከርካሪዎች እና ሌሎች መድረኮችን ወደ ራዳር ኢንፍራ የድብቅ ቴክኖሎጂ ግብ ወታደራዊ ንብረቶችን ፊርማ የመቀነስ፣ በጠላት ኃይሎች ለመለየት፣ ለመከታተል እና ለማነጣጠር አስቸጋሪ ያደርጋቸዋል። የወታደራዊ ስውር ቴክኖሎጂ ዋና ዋና ነገሮችን ስናይ፣ አንደኛ፣ የራዳር ክሮስ ክፍል RCS ቅነሳ። RCS ቅነሳ የስውር ቴክኖሎጂ መሰረታዊ መርህ ነው። የአውሮፕላኑ ወይም የተሽከርካሪውን ገጽታ በተለየ መንገድ በመቅረጽ ጠርዞችን እና ለስላሳ ቅርጾችን በመጠቀም የተንጸባረቀውን የራዳር ምልክት ይቀንሳል። ይህም መድረኩን በራዳር ላይ ያለውን የማወቅ ችሎታ ይቀንሳል። ሁለተኛ፣ የመምጠጥ ቁሶች የድብቅ መድረኮች ወደ ራዳር ምንጭ ከማንጸባረቅ ይልቅ የራዳር ኢነርጂ በሚወስዱ ልዩ ቁሳቁሶች ተሸፍነዋል። ራዳር መምጠጫ ቁሶች ወይም ራም በመባል የሚታወቁት እነዚህ ቁሳቁሶች የመድረክን የራዳር መስቀለኛ ክፍልን ለመቀነስና የድብቅ ባህሪያቱን የበለጠ ለማሳደግ ይረዳሉ። ዳይሬክትድ ኢነርጂ ዊፐንስ የጠላትን ዛቻ ለማነጣጠር እና ለማሰናከል ወይም ለማጥፋት እንደ
ሌዘር ጨረሮች ወይም ማይክሮዌቭስ ያሉ ከፍተኛ ትኩረትን የሚጠቀሙ ወታደራዊ ስርዓቶች ናቸው። እነዚህ የጦር መሳሪያዎች ትክክለኛ ኢላማ ማድረግን፣ የመያዣ ጉዳት መቀነስ፣ የብርሃን ተሳትፎ ፍጥነትና ያልተገደበ ትዕይንቶችን ወይም የኃይል ምንጭ እስካለ ድረስ ጨምሮ ከተለመዱት የኤሌክትሪክ መሳሪያዎች ይልቅ የተለያዩ ጥቅሞችን የመስጠት አቅም አላቸው። በዓለም ዙሪያ በወታደራዊ ኃይሎች እየተመሰረተ ያሉ በርካታ አይነት ቀጥተኛ የኃይል መሳሪያዎች አሉ። ከእነዚህም ውስጥ አንደኛ የሌዘር መሳሪያዎች። የሌዘር መሳሪያዎች ኢላማዎችን ለማሰማራት እና ለማጥፋት የተጠናከረ የብርሃን ጨረሮችን ይጠቀማሉ። በጠላት ተሽከርካሪዎች፣ ሰው አልባ አውሮፕላኖች፣ ሚሳኤሎች እና ሌሎች አደጋዎች ላይ ለትክክለኛ ጥቃቶች ሊጠቀሙበት ይችላሉ። ከፍተኛ ኃይል ያለው የሌዘር ጦር መሳሪያ ለአየርና ለሚሳኤል መከላከያ ተቀጥረው የሚመጡትን ፕሮጀክቶች ለመጥለፍ እና ለማጥፋት ያስችላል። ሁለተኛ፣ ከፍተኛ ኃይል ማይክሮዌቭ ወይም ኤችፒኤም መሳሪያዎች። የኤችፒኤም መሳሪያዎች እንደ ሴንሰሮች፣ የመገናኛ መሳሪያዎች እና የኮምፒውተር ሲስተሞች ያሉ የኤሌክትሮማግኔቲክ ፍንጣቂዎች በማይክሮዌቭ ፍሪኩዌንሲ ክልል ውስጥ ያስወጣሉ። እነዚህ መሳሪያዎች በህንፃዎችና በሰራተኞች ላይ አካላዊ ጉዳት ሳያስከትሉ የጠላት ኤሌክትሮኒክስን ለማሰናከል ሊያገለግሉ ይችላሉ። ሃይፐርሶኒክ ዊፐንስ ከማክ 5 በሚበልጥ ፍጥነት ወይም በድምፅ ፍጥነት በ5 እጥፍ ወይም በግምት 6174 ኪሎ ሜትር በሰዓት ወይም 3836 ማይል በሰዓት መጓዝ የሚችል አዲስ የላቁ ወታደራዊ መሳሪያዎች ናቸው። እነዚህ መሳሪያዎች ከተለምዷዊ ባሊስቲክ ሚሳኤሎች ወይም ከክሩዝ ሚሳኤሎች የበለጠ ፈጣን፣ የበለጠ ተንቀሳቃሽ እና ለመጥለፍ አስቸጋሪ እንዲሆን የተነደፉ ናቸው። ሁለት ዋና የሃይፐርሶኒክ የጦር መሳሪያዎች አሉ። እነዚህም አንደኛ ሃይፐርሶኒክ ተንሸራታች ተሽከርካሪዎች HGVs። HGVዎች በባላስቲክ ሚሳኤል ላይ ይነሳሉ እና በከፍተኛ ፍጥነት በመሬት ከባቢ አየር ውስጥ ወደ ኢላማቸው ይንሸራተታሉ። የጠላት አየር መከላከያ እንዳይታወቅ እና እንዳይጠላለፍ የማምለጫ እንቅስቃሴዎችን በመስራት ዝቅተኛ ከፍታ ላይ መብረር ይችላሉ። ሁለተኛ፣ ሃይፐርሶኒክ ክሩዝ ሚሳኤሎች። ሃይፐርሶኒክ ክሩዝ ሚሳኤሎች በበረራ ዘመናቸው ሁሉ ሃይፐርሶኒክ ፍጥነትን ለማስቀጠል የላቀ የፕሮፐልሽን ሲስተም ይጠቀማሉ። በተለያዩ ከፍታዎች እና አቅጣጫዎች ላይ መብረር ይችላሉ። ይህም ያልተጠበቁና ለመከላከል አስቸጋሪ ያደርጋቸዋል። አርቲፊሻል ኢንተለጀንስ የውሳኔ አሰጣጥን ለማሻሻል፣ የአሰራር ቅልጥፍናን ለማሻሻል እና በጦር ሜዳ ላይ ስልታዊ ጥቅም ለማግኘት የኤአይ ቴክኖሎጂዎችን በወታደራዊ አፕሊኬሽኖች በመጠቀምን ያመለክታል። ኤአይ ወደ የተለያዩ የመከላከያ ስርዓቶችና ብቃቶች ሂደቶችን በራስ ሰር የማዘጋጀት ብዙ መጠን ያለው መረጃን ለመሰብሰብ እና ለመተንተን እንደዚሁም ወታደራዊ ሰራተኞችን መሰብሰብ እና ፈጣን አካባቢዎችን ለመደገፍ እየተሰራ ነው። አንዳንድ ወታደራዊ ኤአይ ቁልፍ መተግበሪያዎችን የሚከተሉትን ያካትታሉ። አንደኛ፣ የራስ ገዝ ስርዓቶች ኤአይ ፓወርድ አውቶኖመስ ሲስተምስ እንደ ድሮኖች፣ የመሬት ውስጥ ተሽከርካሪዎች፣ እንደ ሰርጓጅ መርከቦች በተናጠል ወይም በትንሹ የሰው ጣልቃ ገብነት መስራት፣ እንደ አሰሳ፣ ክትትል እና የሎጂስቲክስ ድጋፍ ያሉ ተግባራትን ማከናወን ይችላሉ። ሁለተኛ፣ የትንበያ ትንታኔ ኤአይ ስልተ ቀመሮች ውጤቶችን፣ አዝማሚያዎችን እና ስጋቶችን ለመተንበይ እጅግ በጣም ብዙ መረጃዎችን መተንተን ይችላል። ይህም አዛዦች የበለጠ በመረጃ ላይ የተመሰረተ ውሳኔ እንዲያደርጉ እና ስራዎችን በበለጠ ውጤታማ በሆነ መንገድ እንዲያቅዱ መርዳት ይችላል። ድሮኖች
ወይም ወታደራዊ ሰው አልባ አውሮፕላኖች በመባል የሚታወቁት ወታደራዊ ኃይሎች ለተለያዩ ተልዕኮዎች የሚገለገሉባቸው ከርቀት የሚደረጉ አውሮፕላኖች ናቸው። እነዚህ ሰው አልባ አውሮፕላኖች ወይም ድሮኖች በመጠን፣ በአቅምና በንድፍ ሊለያዩ ይችላሉ። ከጥቃቅንና በእጅ ወደ ተጀመሩ ሰው አልባ አውሮፕላኖች፣ ለስላሳ ጥቅም ላይ ከሚውሉ ትላልቅ ድሮኖች እስከ ትልልቅ ሰው አልባ አውሮፕላኖች የጦር መሳሪያ መያዝና ትክክለኛ ጥቃቶችን ማድረግ ይችላሉ። የወታደራዊ ድሮኖች አንዳንድ ቁልፍ አጠቃቀሞችን ስናይ፣ አንደኛ፣ ስለላ። አውሮፕላኖች መረጃ ለመሰብሰብ፣ የጠላትን እንቅስቃሴ ለመቆጣጠር፣ የክትትል ተልዕኮዎችን ለማካሄድ እና ለወታደራዊ አዛዦች ወቅታዊ ሁኔታዊ ግንዛቤን ለመስጠት ያገለግላሉ። ሁለተኛ፣ የማነጣጠርና የመምታት አቅም። አንዳንድ ወታደራዊ አውሮፕላኖች ሴንሰርና የጦር መሳሪያ የታጠቁ በመሆናቸው በጠላት ኢላማዎች ላይ ትክክለኛ ጥቃቶችን እንዲፈጽሙ እና በመሬት ላይ ለሚገኙ ወታደሮች የመጋለጥ ዕድላቸውን ይቀንሳሉ። ሶስተኛ፣ የኃይል ጥበቃ። ድሮኖች ቦታዎችን ለመከታተልና ለወታደራዊ ተቋማት፣ ለኮንሾ እና ለሰራተኞች ጥበቃ እንደዚሁም ጥበቃ ማድረግ ይችላሉ። ዛሬ ቪዲዮአችን ይህን ይመስል ነበር። ያላችሁን ሀሳብና አስተያየት በኮሜንት መስጫው ላይ አስቀምጡልኝ። እንደዚሁም በቀጣይ እንድሰራላችሁ ፈልጉ የቴክኖሎጂ አይነት የኮሜንት መስጫው ላይ ማስቀመጥ ትችላላችሁ። ይህን የቴክኖሎጂ ቻናል ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩ።